እሺ ዛሬ ስለ ላው ነው የምናየው። የመጀመሪያው የላውን ኮርስ የምናየው ይሆናል። እሺ ወደ መጀመሪያው ኮርስ እንለፍ። ኢንትሮዳክሽን ቱ ላው ኤንድ ኢትዮጵያ ሌጋል ሲስተም ይላል። እንደምታዩት እሺ እዛ ዩኒት ዋን እንደምታዩት ኔቸር ኤንድ ፋንክሽንስ ኦፍ ላው ይላል። ዴፊኒሽን ኦፍ ላው ዴፊኒሽን ኦፍ ላው ቤዚክ ፊውቸርስ ኦፍ ላው ሜጀር ቲዎሪስ ኦፍ ላው እነዚህን ከአንድ ነጥብ አንድ እስከ አንድ ነጥብ ሶስት ያሉትን የምናይ ይሆናል። ዴፊኒሽኑ ትርጉሙ ምን እንደሆነ ሜጀር ፊውቸር ኦፍ ላው ደግሞ ፊውቸሮቹ ወይም ባህሪያቶቹ ምን እንደሆኑ የምናይ ይሆናል። ሜጀር ቲዎሪስ ኦፍ ላው ቲዎሪዎች አራት አይነት ቲዎሪዎች አሉ። እነሱን የምናይ ይሆናል ማለት ነው። እሺ ያው ከቲዎሪዎች ውስጥ መጀመሪያ ናቹራል ላው ቲዎሪ አለ። የተፈጥሮ የምንለው ፖዘቲቭ አዎንታዊ፣ ማርክሲስት ያው የማርክስ ካርል ማርክስ ቲዎሪ ነው። ሪያሊስት ቲዎሪ እውነተኛው የአሁኑ ያለው ቲዎሪ ማለት ነው። እሺ ንግባ። እሺ ከዚህ ላይ እንደምታዩት የተለያዩ አብሪቪዬሽኖች አሉ። የመጀመሪያው ዩኤንዲኤችአር ዩናይትድ ኔሽን ዲክላሬሽን ኦፍ ሂውማን ራይትስ መሆኑን፣ ፌዴሪ ኮንስት ማለት ያው ፌዴራል ኮንስቲትዩሽን መሆኑን፣ ሲቪሲ የምንለው ያው ሲቪል ኮር ነው። በበለጠ ለሚቀጥለው ዓመት ምናምን በደንብ የምታዩት ይሆናል። አርት አርቲክል መሆኑን፣ ፕሮክ ነምበር ያው ፕሮክላሜሽን ነምበር፣ ጂኦኤል ማለት ደግሞ ጆርናል ኦፍ ኢትዮጵያ ላውስ ማለት መሆኑን፣ ሬፍሲ ሪቫይዝድ ፋሚሊ ኮድ መሆኑን፣ ሲአርአይ ፕሮኮ ማለት ክሪሚናል ፕሮሲጀር ኮር። እነዚህ ሁሎችም ከሁለተኛ እና እዛ በኋላ ዓመት ስትሆኑ የምትማሯቸው ናቸው። እሺ ኢሲኤስሲ ማለት ደግሞ ኢትዮጵያን ሲቪል ሰርቪስ ኮሌጅ ማለት መሆኑን፣ ዩኤስኤአይዲ ማለት ዩናይትድ ስቴትስ ኤጀንሲ ፎር ኢንተርናሽናል ዴቨሎፕመንት መሆኑን፣ ICCPR ኢንተርናሽናል ኮቬናንት ኦን ሲቪል ኤንድ ፖለቲካል ራይትስ ማለት መሆኑን በደንብ ያው እነዚህን ለሚቀጥለው ዓመት ምናምን ስለሚጠቅማችሁ ያው ትይዛላችሁ ማለት ነው። እሺ ኮርስ ኢንትሮዳክሽን ያው የኮርሱ መግቢያ ማለት ነው። እዚህ ላይ ብዙም ፎከስ አናደርግም። ፎከስ የሚያደርገው ኔቸር ኦፍ ላው ኤንድ ኢትዮጵያ ሌጋል ሲስተም ላይ ነው የሚለውን እናያለን። ከዚህ ላይ ያው ኔቸር ኦፍ ላው ኤንድ ኢትዮጵያ ሌጋል ሲስተም ዘስ ቤዚክ ፊውቸርስ ኦፍ ላው እናያለን። ሶርስ ኦፍ ላው ኢን ጄኔራል ኤንድ ሶርስ ኦፍ ኢትዮጵያ ላው አከበር። በዚህ ኮርስ የምትማሩት የመጀመሪያ ዓመት ፍሬሽ ላው ተማሪዎች ሞስት ኦፍ ዘ ታይም በአምስቱ ዓመት በምትቆዩት ዓመት የምትማሩትን አጠቃሉ በአንድ ላይ በቃ በቀላሉ እንደ መግቢያ ያክል ነው ይህ ኮርስ የሚሰጣችሁ። ሞር ስፔሲፊክ የሆኑ ነገሮችን በሚቀጥለው ዓመት እና ከዛ በኋላ ባሉት እንትኖች ትምህርቶች የትምህርት አይነቶች የምትወስዱት ይሆናል። አሁን ግን በቃ እንደ መግቢያ ያክል ነው የሚሰጣችሁ ማለት ነው። ከዛ ሄራርኪ ኦፍ ላው ኤንድ ክላሲፊኬሽን ኦፍ ላውስ ምናምን የሚል አለ። ይህ መግቢያ ያክል ስለሆነ ያን ያህል እንትን አይልም። ወደ እንትኑ እንሂድ፣ ወደ ኦብጀክቲቭ። ስታነቡ ኦብጀክቲቭ መጀመሪያ የኮርሱን ኦብጀክቲቭ በደንብ በማንኛውም ትምህርት ቢሆን መያዝ አለባችሁ። ምን እንደሚ አላማው ይሄ ስለሆነ ምንም ውስጡን ከማንበብ ይልቅ ይሄን ማንበብ እንደሚመረጥ የተለያዩ ዶክተሮች እና የተለያዩ በትምህርት ሙያ ስልጡን የተባሉ ሰዎች ብዙ ጊዜ ይመክራሉ። እኛ ግን የማናስተውለው ነገር ነው ኮርስ ኦብጀክቲቭ የሚለውን ማለት ነው። እሺ ኤክስፕሌን ዘ ኔቸር ኦፍ ላው የላውን ተፈጥሮ ዲስክራይብ አድርጉ። ዲስቲንክሽን ቢትዊን ሌጋል ሲስተም እና ነን ሌጋል ሲስተምን ልዩነታቸውን ግለጽ ይላል። ኢቫሉዌት ሲግኒፊካንስ ኦፍ ማቴሪያል ሶርስ ኦፍ ኢትዮጵያ ላውስ። ኢትዮጵያ ላው የተመሰረተባቸው ምንጭ የሆነ ለኢትዮጵያ ላው ምንጭ የሆኑ ነገሮችን ጥቀሱ ይላል።
ኮምፖዝ አይዳስ ኦን ፎርማል ሶርስ ኦፍ አወር ላውስ ይላል። ፎርማል ሶርስ የሆኑ ያው ኢትዮጵያ ውስጥ ያሉ የላው ፎርማል ሶርሶችን ኮምፖዝ አድርጎ ነው የሚለው። አይደንቲፋይ መትድስ ኦፍ ክላሲፊኬሽን ኦፍ ላውስ አሎንግ ዊዝ ክራይቴሪያ ቢዝድ ኦን ላውስ አር ክላሲፋይድ። ደግሞ ክራይቴሪያ መትድስ ኦፍ ክላሲፊኬሽን ኦፍ ላውን ጠቀሱ ነው የሚለው። ኮምፔር ኤንድ ኮንትራስት ላው ሜኪንግ ፕሮሰስ ኢን ኢትዮጵያ አነጻጽሮ ነው የሚለው። ያው ላው ሜኪንግ ፕሮሰስ ኢን ኢትዮጵያ ያለውን ነገር ሪያሊቲውን አነጻጽሮ ነው የሚለው። ካታጎራይዝ ላውስ ኢን ዚር ሄራርኪካል ኦርደር ይላል። ይሄ ደግሞ በሄራርኪያቸው በሄራርኪካል ኦርደራቸው ካታጎራይዝ አድርጉ። በሄራርኪ ማለት ሲኩዌንስ ማለት ነው። በሱ ካታጎራይዝ አድርጉ ነው የሚለው። ስቴት ዘ ፕሮሰስ ኦፍ ሜኪንግ ኦፍ ላውስ ኢን ኢትዮጵያ ይላል። አይ ደግሞ ስለ ፕሮሰሱ እንዴት ነው ኢትዮጵያ ውስጥ ላው ሜክ የሚደረገው የሚለውን የሚያጠና ነው። ኢንተርፕሬት ኢትዮጵያ ላውስ ቤዝድ ኦን ሩልስ ኦፍ ኢንተርፕሬቴሽን ይላል። ኢንተርፕሬት ማለት ያው ተርጉሙ ማለት ነው። ኢትዮጵያን ላውስ ቤዝድ ኦን ሩልስ ኦፍ ኢንተርፕሬቴሽን አሉ፣ በእነሱ ምክንያት ተርጉሙ ነው የሚለው። አይደንቲፋይ ዘ ቴክኒክ ኦፍ ሪፒሊንግ ላውስ ኢን ኢትዮጵያ። ይሄ ደግሞ ቴክኒኩን ለዩ ነው የሚለው። ኢትዮጵያ ላዎች ሪፒል የሚሆኑበትን መንገድ ማለት ነው። ኤክስፕሌን ዘ ኮመን ሩልስ ኦፍ አፕሊኬብል ቱ ኦል ጁዲሻል አክትስ። ኮመን የሆኑ ሩል አላቸው ሁሎችም ጁዲሻል አክቶች እንትን ተፈጻሚ የሚያደርጓቸው ማለት ነው። እነሱን አብራሩ ነው የሚለው። ስቴት ዘ ፊውቸርስ ኦፍ ትራዲሽናል ዲስፒዩት ሪዞሉሽን መካኒዝምስ ኢን ኢትዮጵያ ይላል። ይሄ ደግሞ ባህሪያቶችን የትራዲሽናል ዲስፒዩት ሪዞሉሽን በተለያየ ቦታ የምናውቃቸው አሉ። የአማራ ክልል በሽምግልና ሊሆን ይችላል፣ የኦሮሞ ክልል በገዳ ስርዓት። ይህን ኤክስፕሌን አድርጉ ነው የሚለው። አፕላይ ዘ ሩልስ ኤንድ ፕሪንሲፕል ኦፍ ላው ኢን ፕራክቲስ ይላል። ያው ላው ብዙ ጊዜ በፕራክቲስ ሲገለጽ እናያለን። ጁዲሻል አክቶች በሙሉ በፕራክቲስ ሲገለጹ እናያለን። ከዚህ ላይ እንደምትረዱት ያው የላው ዋና ጥቅም አፕላይ መደረጉ ነው፣ ግራውንድ ላይ የሚተገበር ነው ማለት ነው። እሺ ከዚህ በመቀጠል እስኪ ወደ ዋናው ርዕስ እንግባ። የቲችንግ ሜትድ ሞድ ኦፍ አሰስመንት ምናምን ይላል። ይህ ለቲቸሮች የሚጠቅም ነው። ዩኒት ዋን ዋናው ግን ኔቸር ኤንድ ፋንክሽንስ ኦፍ ላው ይላል። እሺ ያው ኦብጀክቲቭ ዲፋይን ላው በቃ በቅድም ባለፈው ያየ ነው ነው ዲፋይን ላው። ኤክስፕሌን ቤዚክ ፊውቸርስ ኦፍ ላው፣ አናላይዝ ዘ ቲዮሪስ ኦፍ ላው፣ አይደንቲፋይ ዘ ፐርፐዝ ኦፍ ላው ጥቅሙን ይላል። ይሄኛው ቲዮሪ ኦፍ ላይን አናላይዝ አድርጉ ይላል። ይሄኛው ቤዚክ ፊውቸሩን ባህሪያቱን ይላል። ዲፋይን ላው በቃ ይሄ ያየ ነው ነው። እሺ ዩኒት ኦብጀክቲቭስ ይህም ዲፋይን ሜን ሌጋል ሲስተምስ ኦፍ ዘ ወርልድ፣ ዲስከስ ክራይቴሪያ ኦፍ ቱ ክላሲፋይ ላውስ ኢንቱ ኮመን ላው ኤንድ ሲቪል ላው ሌጋል ሲስተም ይላል። ይህም ያው በኋላ የምናገኘው ነገር ነው። ስለ ሌጋል ሲስተም የሚያወራ ነው፣ ስለ የህግ ስርዓት ማለት ነው። ያው ኮምፔር ኤንድ ኮንትራስት ሜሪትስ ኤንድ ዲሜሪትስ ኦፍ ሌጋል ሲስተም፣ የዚህ ስርዓት ጥቅሙና ጉዳያቱ ሜሪትስ ኤንድ ዲሜሪትስ ይላል። እሱንም የምናየው ይሆናል። እሺ እንግዲህ ዩኒት ኢንትሮዳክሽን ይላል፣ መግቢያው ነው ይሄ። ኢን ኦርደር ቱ አቺቭ አ ሜንሽንድ ኦብጀክቲቭስ ዊል ኮንሲደር ዲፊኒሽንስ ጊቭን ቱ ዘ ተርም ላው። ከላይ ያየናቸውን ኦብጀክቲቮች እንግዲህ ዋና ነገሮች ናቸው እያችኋለሁ፣ እንዳያችሁት እነሱን ኦብጀክቲቮች ለመረዳት ወይም ለመተግበር ዲፊኒሽኑን ማወቅ የላውን ዲፊኒሽን ማወቅ ይጠቅማል ነው የሚለው። ኔክስት ዊ ሻል ዲስከስ ዘ ቤዚክ ፊውቸርስ ኦፍ ላው፣ የላውን ቤዚክ የሆኑ ፊውቸሮችን እናያለን ነው የሚለው። እሺ ዜር አር ዲፈረንት ቲዎሪስ ዊዝ ሪጋርድ ቱ ዘ ኮንሴፕት ኦፍ ላው ይላል።
የተለያዩ ቲዎሪዎች አሉ በለው የተለያዩ ቲዎሪዎች አሉ ስለለው ያው ምናያቸው ይሆናል ቲዎሪዎች ምናያቸው ይሆናል ማለት ነው። እሺ ይቅርታ፣ ያው ትንሽ ልቀንሰው ብዬ ነው እንትኑን። እሺ እንቀጥል። እንግዲህ አይ በጣም ተለቀ፣ ልቀንሰው ትንሽ። ኦኬ አሁን ልክ ይመስለኛል። ኦኬ ፐርፎርም ዘ ሰርድ ትሬን ስቴፕ ሲላል ዘ ፎርዝ ፓርት ኦፍ ዩኒት ኢዝ ከቨርድ ዊዝ ኢሹ። ኦኬ አሁን ያው እስካሁን ያየነውን ነው እስካሁን የሚያጠናው። እዚህ ዋና ኮንሴፕቱ ዲፊኒሽን ኦፍ ላው ከሚለው ጀምሮ ነው። እዚህ ጀምሮ እንይ። እሺ ዲፊኒሽን ማለት ያው ትርጉሙ ነው። ዋት ኢዝ ላው የሚለውን መልስ የሚሰጠን ነው ማለት ነው። ካን ዩ ገስ ዋት ኢሴንሻል ፖይንት ሹድ ቢ ቴክን ኢንቱ አካውንት ቱ ዲፋይን ላው? ምን አይነት ነገሮች ናቸው መግባት ያለባቸው እንደ ክራይቴሪያ መታየት ያለባቸው ላውን ዲፋይን ስናደርግ ይላል። ሁለት ሌላ ጀሪስትስ ሀብ ዲፋይን ላው ዲፈረንት ፍሮም ዲፈረንት ፖይንትስ ኦፍ ቪውስ። ማለት ጀሪስት የምንላቸው ያው የህግ ባለሙያዎች ልንላቸው እንችላለን፣ ዳኞችም ልንላቸው እንችላለን። ላውን ዲፋይን ሲያደርጉ በተለያየ አንግል በተለያየ ክራይቴሪያ ነው የሚያዩ። ስለዚህ ሲንግል የሆነ ዲፊኒሽን ሊኖረው አይችልም ማለት ነው፣ እዚህ የምንረዳው ማለት ነው። እሺ ኢት ሀዝ ቢን ኮልድ ዳማ ኢን ሂንዱ ጁሪስፕሩደንስ። ጁሪስፕሩደንስ ማለት ያው የህግ ትምህርት የህግ ስርዓት ትምህርት ማለት ነው። ዳማ ተብሎ ይጠራል ማለት ነው። በቀላሉ ያው የዳማ ጨዋታ ምንለው አላ በሱ መያዝ እንችላለን። ኦኬ ሁኩም ተብሎ ይጠራል በእስላሚክ ሲስተም። ሁኩም ተብሎ ይጠራል በእስላሚክ ሲስተም። ሮማንስ ደግሞ ያው ጁስ ተብሎ ይጠራል። ጁስ ሲቪሌ ማለት ሲቪል ላው ማለት ነው። ያው ጁስ ማለት ላው ማለት ነው። ቶታል ያው አብዛኛው እዚህ የምንማረው ፍርስት ፍሬሽ ላይ የምትማሩት የለው የትምህርት አይነት መሆን በኋላ የምትማረው ትምህርት አይነት አብዛኛው ያው እንደምታውቁት ከሮማን ናቸው ቃላቶች የመጡት የመጀመሪያ ስልጡን የተባሉ ሀገሮች እነሱ ስለነበሩ ማለት ነው። በጀርመን እና በፍራንስ ደግሞ ሬችት እና ድሮይድ ተብሎ ይጠራል ማለት ነው። ሬችት እና ድሮይድ እንግዲህ ሬስፔክቲቭሊ፣ ሬችት ማለት በማን ነው ማለት ነው። እሺ ያው ቲክነሱን ይቅርታ ልቀንሰው። ኦኬ አሁን ጥሩ ነው። ሬችት ማለት ለጀርመኒ ነው ማለት ነው። ይኸው ሬችት ለጀርመኒ ነው። ይሄኛው ደግሞ ድሮይት ለፍራንስ ማለት ነው። እንደዚህ አድርገን እናያለን ማለት ነው። እሺ እንግዲህ ሬችት ለማን ነው? ድሮይት ለማን ነው? ያው ፈተና ላይ ዳማ የማን ነው ብሎ በእንትንም ሆነ በአዛምድም ሆነ በእንትን ሊመጣ ይችላል። ሁኩም የእስላም መሆኑን ያው ሮማንስ ጁስ ነው። ይሄ ችግር የለውም። በተለያዩ ኮርሶች ስለምታገኙ ከዚህ በኋላ ቀላል ነው። በዚህ ዩኒትም በተለያየ ቦታ ይጠቀሳል። ይሄኛው ችግር የለውም። እንዲዙት እነዚህን ሶስቶችን ማለት ነው። ዳማ፣ ሪቸት እና ድሮይት። ያው የጀርማኒ ሪቸት፣ የፍራንስ ድሮይት ማለት ነው። እሺ ሌላ ዲፋይኒንግ ዘ ተርም ላው is not easy task because the term changes from time to time and different scholars define the term variously ይላል። ያው ላውን ዲፋይን ስናደርግ ወይም ህግ የምንለውን ነገር ዲፋይን ስናደርግ የተለያየ ነገር ያጋጥመናል ማለት ነው። የተለያዩ ሰዎች በተለያየ አንድምታ ነው እና የሚፈቱት ኢዚ የሆነ ታስክ አይደለም ይለናል እዚህ ላይ እንደምታዩት። እና ዘ ተርም ቼንጅስ ፍሮም ታይም ቱ ታይም ኤንድ ዲፍረንት ስኮላርስ ዲፋይን ተርም ቫሪየስሊ ይላል። በቃ ተርሙ ዲፋይን ሲደረግ ያው ይለያያል ነው የሚለው። ኖርማሊ ላው ህግ ማለት ያው የግዕዝ ቃል ነው፣ ግስ ነው። ሀገገ ከሚለው የግዕዝ ግስ የመጣ ነው። በአማርኛው ዘልፍ ስንመጣ ማለት ነው ሰራ ማለት ነው። ሰራ የሆነ ነገር አደረገ። ያው
የህግ ትምህርት ገደብ ብቻ አድርጋችሁ እንዳታዩት፣ ያው በጣም ነፃነትም ያለው ትምህርት ነው። እሺ definition of the term may vary due to different types of purposes sought to be achieved. እንደ ፐርፐዙ ይለያያል። በሚሊየን የሚቆጠሩ ህግ የሚፈልጉ ዘርፎች አሉ፣ ወይም የተለያዩ ነገሮች አሉ። እነሱም ሁሉም የሚያጠቃልል ነው። ስለዚህ ሲንግል ዲፊኔሽን ያልተገኘለት ብዙ ህግ የሚዳኛቸው ነገሮች ስላሉ ነው ማለት ነው በቀላሉ። ዲፊኔሽን ኢዝ ጊቨን ቱ ዘ ተርም ላው አር አስ መኒ አስ ሌጋል ቲዎሪስ። ያው ዲፊኔሽኖች እንደ ሌጋል ቲዎሪዎቹ ብዙ ናቸው ነው የሚለው። አኮርዲንግ ቱ ብላክስ ላው ዲክሽነሪ ላው ኮንሲስትስ ኦፍ ሩልስ ኦፍ አክሽን ኦር ኮንዳክት ይላል። ያው ብላክስ ላው ዲክሽነሪ የሚባለ በዚህ በብላክስ ላው ዲክሽነሪ ያው ዲክሽነሪ ነው። እዚህ ዲክሽነሪ ውስጥ ያለው ዲፊኒሽን ማለት ነው ላው ኮንሲስትስ ኦፍ ሩልስ ኦፍ አክሽን ኦር ኮንዳክት። ላው የሚያጠቃልለው አክሽን እና ኮንዳክትን የሚዳኝ ነው፣ ድርጊትን የሚዳኝ ነው ብሎ ነው የሚገልጸው። እሺ ሌላ እነዚህ ሮሎች ኢሹድ የሚደረጉት ወይም ያው የሚፈጸሙት እና ዳይሬክት የሚደረጉት በአውቶሪቲ ወይም በስልጣን ማለት ነው። ስልጣን ያለው አካል ነው እነዚህን እንትኖች እንድንፈጽም የሚያስገድድን የተጻፉ ህጎች እና የተለያዩ ነገሮች ማለት ነው። ሌላ በተጨማሪ ደግሞ እነዚህ ሮሎች ባይንዲንግ ናቸው ወይም ባይንዲንግ ፎርስ አላቸው። ይሄ የሆነ ከህጉ ጋር እንድንዛመድ ወይም በቃ ኦቤይ እንድናደርግ ፎሎ እንድናደርግ የሚያደርጉ ናቸው ማለት ነው እነዚህ ሩሎች። ሌላ ሳንክሽን ኦር አዘር ሌጋል ኮንሲኩዌንስስ ሜይ ሄልፕ ዘ ላው ቱ ቢ አባይድድ ባይ ሲቲዝንስ። ያው ሳንክሽን እና ሌሎች ኮንሲኩዌንሶች ሲኖሩ ምን እንድናደርግ ያው ገደብ ማዕቀብ ምናምን እንለው ማለት ነው። ያው ብዙ ጊዜ አዲስ አይደላችሁም ለሳንክሽን ቃል እና እነዚህ ሲኖሩ ጥሩ አይነት ስራ እንሰራለን ማለት ነው። ያው የታወቀ ነው ሳንክሽን ከሌለ ያው ምንም ነገር እንትን ሊል አይችልም ማለት ነው። እሺ ፍሮም ዘ ፕራግማቲክ ፖይንት ኦፍ ቪው፣ ፕራግማቲክ ሚንስ እውነተኛ ተግባራዊ የሆነ አለም ማለት ነው። በዚህ ፖይንት ኦፍ ቪው አሜሪካን ጁሪስት ቤንጃሚን ኔሽን ኮርዳዞ የሚባል አለ። ይህን ያው ዲፋይን ሲያደርገው ለው ላውን ዲፋይን ሲያደርገው ፕሪንሲፕል ኦፍ ሩል ኦፍ ኮንዳክት ሶ ኢስታብሊሽ አስ ቱ ጀስቲፋይ ፕሮዳክሽን ዊዝ ሪዝናብል ሰርቴኒቲ ዊዝ ሪዝናብል ሰርቴኒቲ ይላል። ዛት ዊል ቢ ኢንፎርስድ ባይ ኮርትስ ኢፍ ዘ አውቶሪቲ ኢዝ ቻለንጅድ። እንግዲህ ያው ስልጣኑ ወይም ትክክለኛ የሆነው ነገር ሲጣስ ያንን ለማስተካከል የሚደረግ ኮንዳክት ነው ማለት ነው። እሺ አኮርዲንግ ቱ ሆልሜዝ ዘ ፕሮፌሲስ ኦፍ ዋት ዘ ኮርትስ ዊል ዱ ኢን ፋክት ነቲንግ ሞር ፕሪቴንሽንስ አር ዋት አይ ሚን ባይ ላው። እንግዲህ ፕሮፌሲ ማለት ያው ሐዋርያዊነት ወይም የሆነ ተልእኮ እንደማለት ነው እና ኮርቶች የሚሰሩት የሆነ ስራ አለ እና እሱን ነው በዋናነት የሚገልጸው። ከኮርት ጋር ነው የሚያያይዘው። ይሄኛው ደግሞ ከሚጣስ ህግ ጋር፣ ያንን ህግ ሲጣስ ይሄኛው የአሜሪካው ሰውዬ ማለት ነው ኮርዳዞ የሚባለው ሰውዬ የሆነ ህግ ሲጣስ የሚተገበር ነው ብሎ ነው የሚያስበው የኮርዳዞ። ይሄኛው ግን ከኮርት ተልእኮ ጋር ነው የሚያያይዘው። It is observable from this definition is that court plays greater role in applying as well as creating the law. እንግዲህ ኮርቶች ወይም ያው የፍትህ አካላት ወይም ፍርድ ቤቶች የምንላቸው ናቸው ኖርማሊ፣ ያው ሰዎችንም ጨምሮ እዛው የሚሰሩ ዳኞችንም ጨምሮ ማለት ነው ግሬት ሮል ያላቸው ያው ክሬቲንግ ላውን ክሬት በማድረግ ዙሪያ ነው የሚለው። ፍሮም ሳይኮሎጂካል ፐርስፔክቲቭ ማክስ ወበር ሳጀስት ዛት አን ኦርደር ዊል ቢ ኮልድ ላው ኢፍ ኢት ኢዝ ኤክስተርናሊ
guaranteed by probability that coercion physical or psychological to bring about conformity or average variation with applied staff people holding themselves specially ready for that purpose ይላል። እሺ በሳይኮሎጂካል ፐርስፔክቲቭ ያው ማክስ ወርበር የሚባላል ያው ታዋቂ ሰው ነው። ኦርደር ዊ ቢ ኮል ላው ተብሎ ይጠራል። የሆነ ትእዛዝ አለ እና እሱ ላው ተብሎ ይጠራል ይላል። ምን ከሆነ ምን አይነት ክራይቴሪያ ካሟላ ብለን ስናይ if it is externally guaranteed by probability that አሁን ጋራንቲ ካለው ወጩ ጋራንቲ ካለው ማለት ነው physical or psychological coercion to bring about conformity or average violation will be applied by staff people holding themselves especially for ready for that purpose ይላል። ያው ኮርቶችን ጀጆችን ጨምሮ የሚያስፈጽሙት የሆነ violation ሲፈጠር ያንን violation ለማስቀረት የሚያስፈጽሙት የተጠበቀ guaranteed የሆነ ነው ማለት ነው። ከፊዚካል እና ከሳይኮሎጂካል ዳሜጅ የሚጠብቅ ዳሜጅ የሆነን ሰውም የሚያክም ማለት እንችላለን። ስለዚህ ነው የሚናገሩት። እሺ he argued that way max weber የሚባለው ሰውዬ law has three features that distinguish from other normative orders ያው normative means normally ትእዛዛዊ ያው ከትእዛዝ ምናምን በቃ ከኖርማል ትእዛዝ የሚለየው በምንድን ነው ስንል ሶስት ነገሮችን ያነሳል እሱ። እሺ ንያቸው there must be pressure that comes from external in the form of actions በውጭ የሚመጣ pressure መኖር አለበት act የሚያደርግ ማለት ነው። ውጭ የሚመጣ pressure መኖር አለበት ይላል። Or treatises of action by other regardless of the person wants to obey the law or not regardless ማለት በቃ የሰውየውን እንትን action ምናምን ሳይሆን እንትን የሰውየውን ጸባይ የሰውየውን ፍላጎት ሳይሆን ምናየው ላው ምን ይላል ህጉ ምን ይላል የሚለውን ተከትለን የምንሄድበት ነው ማለት ነው። ይሄ የመጀመሪያው ፓርት ያው ይለያል ላው ከሌሎች ይለያል ብሎ የሚያስበው ማለት ነው። ሌላ this external actions or threats of action always involve force ያው coercion ወይም force ማለት ነው። እሱም ፎርስን ምን ያደርጋል ያጠቃልላል ማለት ነው። ያው ብዙ ጊዜ ያው ላውል ሲነሳ ጥፋቶች አሉ ብዙ ነገሮች አሉ ያው ህግን በግዳጅ የምትፈጽምባቸው ጊዜያቶች አሉ። ያው ኮርሲዮን ማለት ያው ፎርስ እንደማለት ነው እዚህ ላይ እንዳያያችሁት ማለት ነው እዚህ ላይኛው ላይ። እሺ እና ይህንን ያጠቃልላል ማለት ነው። ሶስተኛው individuals whose official role is to enforce the law must enforce the coercive action ይላል። ያው individualዎች አሉ ለምሳሌ ጀጆች እንበል ሮላቸው enforce law ነው ላውን ማስፈጸም ነው must enforce the coercive action or force ያለው action ያው ይፈጸማል ማለት ነው። እነዚህን ያጠቃልላል ኖርማሊ ሶስቶችን ያው ያጠቃልላል። አንደኛው pressure externally የሚመጣን pressure ሁለተኛ force ነው ያጠቃልላል ሶስተኛ ደግሞ ላውን enforce የሚያደርጉ ነገሮችን ያጠቃልላል ማለት ነው። እሺ he refers to state particularly when he talks about officials who enforce the law because they are state officials who are empowered to do that. እሺ ያው ስለ ኦፊሻሎች ወይም ስለ ጀጆች ነው አሁን እዚህ ላይ ያወራ ያለውና we enforce law because they are state officials who are empowered to do that ያው ይሄን ለማስፈጸም empowered የሆኑ ሰዎች ናቸው ብሎ ነው የሚገልጻቸው ጀጆች ማለት ነው። እሺ in general law may be described in terms of legal order tacitly or formally accepted by the society and enforced she a body of binding rules sufficient compliance of them is ensured by some mechanism accepted by communities called law ወይም ስለ law definition ነው ያው በደንብ ታዩት አላችሁ ቴክስቱ ላይ። እሺ አሁን ወደ ፊውቸሩ ንግባ። የሶስት የተለያዩ ፊውቸሮች አሉ ያው እናያቸው ይሆናል። ፊውቸር ማለት ያው መጀመሪያ ዲፊኒሽኑ ላይ ስንመጣ ፊውቸር ማለት ምንድነው ብለን ስንሄድ
ያው ፊውቸር ማለት ባህሪ ማለት ነው። ያው ጸባያቶቹ ባህሪ እንኳን ለማለት ይከብዳል። ጸባያቶች ብንለው ይሻላል፣ የሚቀያየሩ ስለሆኑ ፊውቸሮች ማለት ነው። ያው ባህሪ አይቀየርም። እሺ፣ ቢሴት በየነ የሚባል ሰውዬ፣ እሺ፣ ያው እዛ ነው analyze the features of nature of common to all laws which help to understand the concept of law would help to understand the concept of law ይላል። ያው ፊውቸሮችን ማወቅ እና ኔቸሮችን ማወቅ በጣም ጠቃሚ እንደሆነ የሚያሳየው እንግዲህ ከነዚህ ፊውቸር ኤንድ ኔቸሮች መካከል ያው ሶስቶችን ያነሳል እዚህ ላይ እንደምታዩት ማለት ነው። ያው ጄኔራሊቲ፣ ኖርማቲቪቲ እና ሳንክሽን የሚባሉ ነገሮች አሉ። እሺ እሺ፣ ያው እስኪ ደግሞ እሺ፣ ያው ኦኬ፣ አሁን ወደ ጄኔራሊቲ እንግባ። እንግዲህ ጄኔራል ሚኒንጉ ከተረዳችሁ በጣም አያስቸግርም። ጄኔራል ማለት አጠቃላይ የአንድ ሰው ያልሆነ እንደ ማለት ነው። ለሁሉም ለምሳሌ ኮንስቲትዩሽኑ ለኢትዮጵያ ጄኔራል የሆነ ነገር ነው፣ ለሀገሪቱ ሙሉ የሚያገለግል ነው ብለን ነው የምናስበው። ተለይቶ ለትግራይ ክልል፣ ተለይቶ ለኦሮሚያ ክልል፣ ተለይቶ ለአማራ ክልል ተሰጠ አይባልም። እሺ ይቅርታ። እንግዲህ ላው ኢዝ ጄኔራል ሩል ኦፍ ሂውማን ኮንዳክት ነው፣ ያው አጠቃላይ የህዝቦችን ኮንዳክት የሚያጠና ነው። ኢዳዝ ኖት ስፔሲፋይ ስፔሲፊክ ኔሞችን አይጠራም ማለት ነው። እነዚህን አይጠራም ቢሄቪየሮችን፣ በቃ ለሁሉንም ያገለግለው ማለት ነው። ለምሳሌ ወደ ኤግዛምፕሉ እንሄድ። ዘ ኤክስቴንስ ኦፍ ጀነራሊቲ ዲፔንድስ ኦን ሁም ዘ ሎው ኢዝ ሜድ ቱ ቢ አፕሊኬብል፣ ያው ለማን ነው የሚፈጸመው የሚለው ጋር ነው ተዛማጅነት ያለው ማለት ነው። ለምሳሌ ክሪሚናል ሎው ከሆነ ስለ ወንጀል ፍትሐ ብሔር ምናምን የሚላለ እሱን በቃ እንደየ አይነቱ ይለያያል ማለት ነው። ለምሳሌ ያው ስለ ጄኔራሊቲ ስናወራ ኤግዛምፕል ነኝ፣ ኤቭሪዋን ሃዝ ራይት ቱ ላይፍ ላይብሪቲ ኤንድ ሴኩሪቲ ኦፍ ኤ ፐርሰን ይላል። እሺ ማንኛውም ሰው በህይወት የመኖር ነፃነትና ያው የደህንነት መብት አለው ይላል። ይሄ ምንድን ነው? ያው ጄኔራል ነው፣ ለአንድ ሰው ብቻ የተሰጠ አይደለም። ለሁሉም ሰው በዓለም ዙሪያ ላሉ ሰዎች የሚያገለግል ነው ይላል። እሺ ኤቭሪዋን ሃዝ ራይት ቱ ኢንቫዮሌብል ኤንድ ኢናሊኔብል ራይት ቱ ላይፍ ሴኩሪቲ ኦፍ ኤ ፐርሰን ላይብሪቲ ይላል። እኛው ደግሞ ላይፍ ሴኩሪቲ ኦፍ ኤ ፐርሰን እና ላይብሪቲ ሶስቶችን ያጠቃልላል መሀን ነው። እሺ ይሄ ደግሞ የኢትዮጵያ ኮንስቲትዩሽን ይሄኛው በዓለም ነበረ፣ ይሄኛው ደግሞ በኢትዮጵያ። ግን በኢትዮጵያ ሆኖም ራሱ ጄኔራል የኢትዮጵያን ሕዝብ በሙሉ የሚዳኝ ነው ምናምን ይላል እዚህ ሁለተኛው ሰንተንስ ስታነቡትና። እሺ ሶስተኛው፣ ወደ ሶስተኛው እንለፍ። ኤቭሪ ኢትዮጵያን ናሽናል ዊዛውት ዲስክሪሚኔሽን ቤዝድ ኦን ከለር ሴክስ ምናምን ይላል። እነዚህ መብቶች አሉት። 18 ዓመት ሲሆነው ያው የመምረጥ እና የመምረጥ መብት አለው እና የሚለው ደግሞ ይሄ በቃ ከ18 ዓመት በላሽ ለሆኑ ደግሞ አሁንም ጄኔራል ነው፣ ግን ወደ እያነሰ መጣ ማለት ነው። ሌላው ደግሞ አሁን ይሄኛው ደግሞ የሚለው ማንኛውም ሰው በቃ የሰው ልጅ የሚጎዱ በሽታዎችን ትራንስሚት ያደረገ በምን ይቀጣል ነው የሚለው። የሆነ የሚለው አለ እስከ 10 ዓመት በማይበልጥ ቅጣት ይቀጣል ይላል። ይኸው ኖት ኤክሲዲንግ ቴን ይርስ ይላል። ይሄም ጄኔራል ነው ግን ያነሰ ይመጣል። ይሄኛው ደግሞ ፕሬዚዳንቱ ከ6 ዓመት ያልበለጠ ስልጣን አለው። ፕሬዚደንት ሻል ቢ 6 ይርስ ይልና ኖ ፐርሰን ሻል ቢ ሴሌክትድ ፎር ሞር ዛን ቱ ተርምስ ይላል። ከሁለት ተርም በላይ መመረጥ አይቻልም ነው የሚለው። ይሄ ደግሞ ኖ ፐርሰን ሻል ቢ ሴሌክትድ፣ ይሄ ደግሞ አሁንም ያነሰ ነው ይመጣል። ትንሽ ጄኔራል ነው ግን ለስ ጄኔራል ነው፣ ለስ እየሆነ ነው ይመጣ ማለት ነው። እንግዲህ ያው ስለዚህ ነው የሚያጠናው። አንድ ሶሪ፣ እሺ ይቅርታ አላጥፈው። ማይ ጋድ። እሺ
እሺ ይቅርታ። ሌላ under odds illustrates the subjects of love are given in general terms. However, the extent of generality decreases from universality to individual person. ከዩኒቨርሳሊቲ ወደ ኢንዲቪጁዋል ፐርሰን ያው ጀኔራሊቲው እየቀነሰ እየቀነሰ ይሄዳል። መጨረሻ ላይ ብንሄድ እንደዚህ እየቀጠልን ለአንድ ሰው ግል እናወጣ እንችላለን ማለት ነው። ይሄ ደግሞ ጀኔራሊቲ አይባልም። በጣም የቀነሰ ጀኔራሊቲ ሲሆን ያው ስፔሲፊኪቲ ብንለው ይሻላል። የሳብጀክት ኦፍ ላቭ ሁለት ፐርፐዝ አለው ይላል። ያው አንደኛው ፐርፐዝ ኢት ፕሮሞትስ ዩኒፎርሚቲ፣ አያችሁት? ዩኒፎርሚቲን ያመጣል እና ኢኳሊቲ ቢፎር ዘ ላው የሚለውን ነገር ይህን ፕሪንሲፕል ያመጣል። ቢኮዝ ኤኒ ፐርሰን ፌሊንግ ፎሊንግ አንደር ዘ ግሩፕ ገቨርንድ ባይ ዘ ላው ዊል ቢ ኢኳሊቲ ትሪትድ አንደር ዘ ሴም ላው። አያችሁት? በአንድ ላው እንትን እንዲል ፕሮሞትስ ዩኒፎርሚቲ ያመጣል። ሁለተኛው ነገር ያው ሁለተኛው እዚህ ላይ እንደምታዩት ሁለተኛው ኢት ጊቭስ ሪላቲቭ ፐርፎርማንስ ቱ ዘ ላው፣ የህግን ተፈጻሚነት ያው ያፋጥናል ማለት ነው። since it does not specify the names of persons governing በቃ የሁሉንም ስለሆነ የሚጠቅሰው ወይም የከሌ ወይም የአንዱን ሰው ብቻ ስፔሲፊክ አድርጎ ስላልሆነ ገቨርን የሚያደርገው the same law governs any person that falls in subject on whom law is made be applicable the same law አሁን ለምሳሌ የወንጀለኛ መቅጫ ህግ የተለያዩ ወንጀሎች ሊሆኑ ይችላሉ፣ ግን ይዳኛቸዋል እነሱም በተለያየ ሙድ ማለት ነው። There is no need to change the law when individuals leave the group. በቃ ላውን ቼንጅ ማድረግ አይጠበቅም ማለት ነው። አንዱ ጀኔራል የሆነ ስቴትመንት ለተለያዩ እንትኖች ይጠቅመናል ማለት ነው። እሺ this is what can clearly be seen from the fifth illustration. Even if former president term office has lapsed, አይሆን ለመጨረሻው ስቴትመንት ላይ ስለ ፕሬዚዳንቱ ያየ ነው ላይ ማለት ነው። ፕሬዚዳንቱ መሆን ፕሬዚዳንቱ 6 ዓመት ነው መቆየት የሚችለው። ሁለት ተርም ውጭ መመረጥ አይችልም ወይም ያገለግል 12 ዓመት ውጭ ማገልገል አይችልም ነው የሚለው እና እሱን ነው የሚያነሳው። if the former president term office is has lapsed ካለቀ የፎርመር ፕሬዚዳንቱ ካለቀ the same law governs the present or future presidents መቀየር ሳያስፈልገው ለምሳሌ ኮንስቲትዩሽን ላይ ፌደራል ዲሞክራሲያዊ ሪፐብሊክ ኦፍ ኢትዮጵያ ፕሬዚዳንት ስልጣን ይሄ ነው ይሄ ነው የሚል አለ። እሱ መቀየር አይገባውም፣ ጄኔራል ነው በቃ ጄኔራል ነው። የተለያዩ እንትኖች ቢቀየሩም በየአመቱ በየሁለት አመቱ ምናምን ቢቀየሩም ተመሳሳይ የሆነ ላው ገቨርን ያደርጋቸዋል ማለት ነው። The permanence of law is indicated as relative for there is no law made by person which can be expected to be applicable eternally ማለት ነው። permanent ነው በአንድ ሰው ህግ ይወጣ አይደለም፣ በአንድ ሰው በቃ በመከከር ነው የሚወጣው የሚፈጸመውም ለሁሉ ነው ማለት ነው። generality of law as indicated above does not only refer to subjects governed by also human conduct which is controlled. The human conduct in any law is governed as general statements on possible social behavior. ያው ስለ ጀነራል የሆነ ነገር ነው። ሳብጀክቶች ገቨርነር የሚሆኑትን ነገር ብቻ አይደለም ያጠናው ደግሞ ሁለተኛ ማለት ነው። በት ኮንዳክታቸውን አክሽናቸውን ሁሉ ያጠናል ማለት ነው። which is controlled ነው በላው ማለት ነው። ሁሉም የምንሰራው ነገር በላው ህግ ስር ነን ማለት ነው። the human conduct in any law is given as general statement on possible social behavior ይላል። እሺ ደግሞ human conduct አለ። ይሄ human conduct እንደ general statement ነው የሚታየው ማለት ነው። it does not refer to named specific act like stealing, killing by person, shooting ምናምን ይሄን ሳይሆን ስፔሲፊካሊ የሚያጠናው millions of similar actsን ተመልከቱት ከዚህ ላይ ይችን ሶስት ዋን ሰንተንስ አነቦልኝ። እሺ እንግዲህ እዚህ ላይ እዩት። ሚሊዮንስ ኦፍ ሲሚላር አክቶችን በአንድ ላይ ማለት ነው። በአንዴ እዩት እነዚህን እዩዋቸው። እነዚህ ሶስት ሰንተንሶች ሚሊዮንስ ኦፍ ሲሚላር አክትስ ኤንድ ዛት ሴቭ ዘ ሌጅስሌተር ፍሮም ሜኪንግ ሚሊዮንስ ኦፍ ላው ፎር ሲሚላር አክትስ እንግዲህ
አንድ ህግ ከወጣን የተለያዩ እንትኖችን በዛ መዳኘት እንችላለን ማለት ነው። ለእያንዳንዱ ማውጣት አይጠበቅብንም፣ ምክንያቱም በትሪሊየን የሚቆጠሩ በቃ ለመቁጠር የሚያስቸግሩ እንትኖች እናወጣለን ማለት ነው። ሁሉም እንትን ካልነ ግን የሚቀራረበውን እንደሚቀራረብ አድርገን ያለን ማለት ነው። ይህ ትዕዛዝ ነው። ላው ዳዝ ኖ ሲምፕሊ ዲስክራይቢንግ ሂውማን ኮንዳክት ወይም አክሽንን ብቻ አይገልጽም። ምን የሆነ ኖርምን ክርኤት ለማድረግ የሆነ ኖርም ክርኤት ለማድረግ ነው የተፈጠረው ማለት ነው። ይህንን ብቻ አይደለም ለማድረግ የተፈጠረው። ኖርምን እንዴት ነው የሚፈጥረው? ኖርም ማለት የሆነ ልማድ ይፈጥራል። አሁን ለምሳሌ ላዎች ሲደጋገሙ ብዙ ጊዜ ኖርም ይፈጠራል። እና የሆነ ኖርም እንዴት ነው የሚፈጥረው የሚለውን እንዲህ፣ አንደኛ ፐርሚት በማድረግ ነው፣ ፐርሚዥን በመስጠት ማለት ነው። ያው ፐርሚሲቭ፣ ዳይሬክቲቭ ኤንድ ፕሮሂቢቲቭ ይላል። ሶስት ነገሮች ናቸው ያሉት። መጀመሪያው ፐርሚሲቭ ላውስ፣ ያው ፐርሚሽ አዝ ኔም ኢንዲኬት ስሙ እንደሚገልጸው ፐርሚሲቭ ላው ማለት ያው ፐርሚዥን ማለት ነው መስጠት። ያው ፐርሚት ዜር ሳብጀክትስ ወይም ተገዥውን የሆነ አክሽን አክት እንዲያደርጉ መብት ወይም ነፃነት ይሰጣል ማለት ነው። ዌዘር ቱ አክት ኦር ኖት ቱ አክት ማለት ነው። አክት ለማድረግም ፈቃድ አላቸው፣ ላለማድረግም ፈቃድ አላቸው። መጀመሪያው ያው ኤግዛምፕሎችን ስናይ ሃቭ ኦር ሃዝ ራይት ቱ፣ ፐርሚትድ ኦር አለውድ ቱ፣ ሻል ሃቭ ራይት፣ ሻል ቢ ኢንታይትልድ ምናምን የሚሉት እነዚህ የመብቶች ነገር ናቸው ማለት ነው። ለምሳሌ ይኸው ኤቭሪ ፐርሰን ሃዝ ዘ ራይት ቱ ቲንክ ኤክስፕረስ ሂዝ አይዲያ ይላል። በ1960 የወጣው የኢትዮጵያ ፍትሐ ብሔር ህግ ኮድ አንቀጽ 14 1961 ነው። ሁለተኛው አኪውዝ ፐርሰን፣ አኪውዝ ማለት የተከሰሱ ሰዎች ራይት አላቸው ፓርቲኩላሮች ኦፍ ቻርጅ ወይም ክሱ የተከሰሱበትን ምክንያት በጽሁፍ እንዲገለጽላቸው ያው አርቲክል 20 ቁጥር 2 ላይ 1995 የኢትዮጵያ ኮንስቲቱሽን እንደነገጋል መሀን ነው። ሁለተኛ ወደ ዳይሬክቲቭ ላው እንሂድ። ዳይሬክቲቭ ላው ማለት ዳይሬክሽን ወይም ኮማንድን የሚሰጥ ማለት ነው፣ ከላይኛው ከአውቶሪታቲቭ በዲ። ለምሳሌ አብይ አህመድ ለታችኞች ዳይሬክሽን ምን እንደመስጠት ለመከላከያ ሰራዊት ማለት ነው። እንደዚህ አይነቱን ያጠቃልላል። ኦፕሽናል አይደለም በነገራችን ላይ፣ ያው ዲዩቲ ያለው በግዴታ የሚያስገድድ ነው። መስት ው ኤግዛምፕሉ እንደምናየው መስት አለ፣ ሻል አለ፣ ሃቭ ኦር ሃዝ ኦብሊጌሽን ቱ ሚል አለ፣ ኦብላይገር ቱ ሚል አለ። እነዚህን ኦርደሮችን ያጠቃልላል ማለት ነው። እሺ ኤግዛምፕል ዘ ዱቤተር ሻል ፐርሶናሊ ኬሪ አውት ሂዝ ኦብሊጌሽንስ አንደር ኮንትራክት። የኮንትራክት ውል አለ፣ አበዳሪ እና ተበዳሪ ያው ሻል የምትለውን ወርድ ይላል። ከዚህ ላይ ያው ያበደረ እና የተበደረ ሰውን ሚዳኝ የሲቪል ኮድ አርቲክል 740 ቁጥር 1 ላይ ነው። ሻል የሚለው ቃል የሚያመለክተው ያው ግዴታ መሆኑን ነው ማለት ነው። ሁለተኛ ኤቭሪ ወርከር ሻል ሃቭ ዘ ፎሎዊንግ ኦብሊጌሽንስ፣ ማንኛውም ሰራተኛ ኦብሊጌሽን አለው ምናምን የሚለው እዚህ ያው ተጠቅሷል። እንደምታዩት እንግዲህ ኢንጀኔራል ዳይሬክቲቭ ላዎች ማንዳቶሪ ሲሆኑ ዘይ ኦብላይግ ቱ ሳብጀክት ቱ አክት ዘይ ሪኳየር ቱ ሂም ቱ አክት፣ እነሱ እንደፈለጉት ነው አክት እንዲደረጋላቸው የሚፈልጉት ማለት ነው። ፕሮሂቢቲቭ ላው ፕሮሂቢቲቭ ማለት ያው መከልከል ነው፣ እንደ ስሙ እንደምትረዱት መከልከል ነው። ደግሞ ምን በማድረግ ነው? ሳንክሽን በመጣል ማለት ነው። እሺ ሰብጀክት ዱዊንግ አክት ሪኳየርድ ኖት ቱ ቢ ደን ኢፍ ዘ ሰብጀክት ዳግ አጌንስት ዘ ፕሮሂቢሽን፣ ከተደነገገው ከተከለከለው ውጭ የሚሰራ ከሆነ ያነሰው ያው የሆነ ኮንሲኩዌንስ ይኖረዋል። ለምሳሌ ክሪሚናል ኮድን ብናይ ያው የወንጀለኛ መቅጫ ሕግ የሚተገበረው ያንን ወንጀል ለሰሩ ሰዎች ነው። ፕሮሂቢት የተከለከለውን ወንጀል ለሰሩት ነው። መስት ኖት መስራት የለባቸውም። ሻል ኖት፣ ሹር ኖት፣ የቅድሙ ዳይሬክቲቭ ብለው መስራት አለባቸው ማድረግ አለባቸው ሲል፣ ይሄኛው ደግሞ የለባቸውም የለባቸውም ነው የሚል ማለት ነው። ለምሳሌ ኤቭሪ ኤኒ አንሜሪድ ፐርሰን ሁ ሜሪስ አናዘር ሂ ኖስ ቱ ቢ ታይድ ባይ ዘ ቦንድ ኦፍ ኤግዚስቲንግ ሜሪጅ ባኒሽብል ፓይ ሲምፕል ኢምፕሪዝንመንት ይላል። ማለት
ያልተዳረን ለምሳሌ እኔ ሲንግል ነኝ አላገባሁም፣ ሌላን ያገባችን ሴት ጋር ግንኙነት ብፈጽም ወይም ጓደኝነት ብጀምር በሲምፕል ኢምፕሮቪዝመንቱ በቀላል ስራ እንደምቀጣ 652 ላይ 2004 የወጣው ሲቪል ኮድ እንትን ይላል። ሌላ ኖ ዋን ሜይ ኢንተር ዶሚሳይል ኦፍ አናዘር አጋኒስት ዘ ዊል ኦፍ ሰች ፐርሰን ኔዘር ሜይ ሰርች ፎር ቢ አፌክትድ። አሁን ደግሞ ሌላ ሰው ቤት ውስጥ እንደው ዝም ብለን መግባት የለብንም። ያን ሰው ሳይፈቅድ የሆነ ነገር ሆኖ ለምሳሌ አንድ ሰው ቢወጣ ያን ሰው ሳናስፈቅድ ዝም ብለን ገብተን እንደፈለገ ማድረግ እንደማንችል ነው የሚነግረን። ሶስተኛው ሳንክሽን ነው። ሳንክሽን ማለት ያው እንደምታውቁት ማዕቀብ ነው። ማዕቀብ ደግሞ በሆነ ነገር በኢኮኖሚክ ማዕቀብ ሊሆን ይችላል፣ የጦር ማዕቀብ፣ በተለያዩ ነገሮች ማዕቀብ ይጣላል። ብዙ ጊዜ አሜሪካን የምታስታውሱ ከሆነ ማዕቀብ ትጥላለች። እሺ፣ ሳንክሽን ፔናሊቲ ነው። ኦር ኮርሲ ሜዥር። ኮርሲ ማለት ቅድም እንዳያችሁት ኮርሲ ሚንስ ሃቪንግ ኦር ሜዲንግ ኤ ፎርስ ኢን ኦርደር ቱ ኤንፎርስ ሳሟን ማለት ነው። ኮምፕላይ እንዲያደርግልን ወይም ወደኛ ልኛላው እንዲተገብር የምናደርግበት መንገድ ነው ሳንክሽን የምንለው ማለት ነው። ለምሳሌ አንድ ሮንግ ዱዌር ወይም የሆነ ጥፋት ያጠፋን ሰው ሳንክሽን በመጣል ልናስመልሰው እንችላለን ማለት ነው። ሌላው ክሪሚናል ሳንክሽን ማለት ሳንክሽን አታችርቱ ክሪሚናል ሊያብሊቲ፣ በቃ ከወንጀል ጥፋተኛነት ጋር የሚደረግ ሳንክሽን ነው ማለት ነው። እሺ፣ ያው ሜጀር ቲዮሪስ ኦፍ ላው የሚባሉት ወደ አራት የሚደርስ ቲዮሪዎች አሉ። ናቹራል ላው፣ ሁለተኛ ፖዘቲቭ ላው፣ ሶስተኛ ማርክሲስት እና አራተኛ ሪያሊስት የሚባሉ አሉ። እነዚህን በሚቀጥለው የምናያቸው ይሆናል። እሺ፣ ያው ሜጀር ቲዮሪስ ኦፍ ላው ናቹራል ላው ቲዮሪ ሞስት ኦፍ ዘ ታይም ስለ ተፈጥሮ የላው ተፈጥሮ ነው የሚያጠናው። ሁለተኛው ፖዘቲቭ ላው ቲዮሪ ደግሞ ስለ አውቶሪታቲቭ ቦዲዎች ስለ ጠቅላይ ሚኒስትሩ እና ከፍተኛ ባለስልጣናት ስላላቸው ኢንፍሉዌንስ ነው የሚያጠናው። ማርክሲስት ያው እንደምታውቁት ካርል ማርክስ ሶሻሊዝምን ነው የሚያጠነጥነው። ሪያሊስት ቲዮሪ ደግሞ በትክክለኛ ህግ ያለውን ነው እንዴት ነው መሆን ያለበት የሚለውን ነው የሚያጠነጥነው። በሌላ ቪዲዮ ምናየው ይሆናል። ላይክ፣ ሰብስክራይብ፣ ሼር ማድረግ አትርሱ። አመሰግናለሁ።